መላ ኢትዮጵያ ህዝብ በዚህ ጨለማ ጊዜ በዚህ ችግር ጊዜ እዛ የሰላሳ ዓመት አርባ ዓመት ኢትዮጵያ ውስጥ ተሞክሮ የከሸፉ ወደፊትም የማይሳኩ ሀሳቦችን የሚያራምዱ ግለሰቦችና ቡድኖች ምንም እንኳ ጥቂት ቢሆኑ ያደረሱብን በደል ያደረሱብን ጥቃት በቀላል የሚታይ አይደለም። በአማራ ክልል ያጋጠመውን የመፈንቅለ መንግስት ሙከራ ሙሉ በሙሉ የተቆጣጠርን ሲሆን ብዙዎቹ በቁጥጥር ስር እየዋሉ የጠፉና በመሸሽ ላይ ያሉትም በክትትል ላይ ስንሆን እዛ የነበረው ሙከራ ለአንድ ሰዓት መቆየት ያልቻለ ሙሉ በሙሉ የከሸፈ ቢሆንም እዛ የነበረውን ጥረት የሚያከሽፈውን ኃይል ከአዲስ አበባ ለማመናመን የተደረገው ሙከራ እዚህም ወንጀል የፈጸሙ ኃይሎች በቁጥጥር ስር ውለዋል። በጠረን ጊዜም በዚህ ጉዳይ ተባባሪ የሆኑ ተሳታፊ የሆኑ አጋዥ የሆኑ እና ሁሉም በህግ አግባብ ሊታዩ የሚገባቸውን ኃይሎች በቁጥጥር ስር እናውላለን። የመከላከያ ሰራዊታችን፣ የፌዴራል ፖሊስ በዚህ ወሳኝ ጊዜ ባንዲራውንና ሀገሩን አስቀድሞ በዘር ሊከፋፍሉን እና እቺን ታላቅ አገር ሊበትኑ የሚያስቡ ሰዎች ከነ እኩይ ሀሳባቸው ጥቃታቸውን የምንከላከልና ኢትዮጵያን የምናስቀጥል እንጂ በተፈጠረብን ትንኮሳ በከፈልነው አሳዛኝና አስከፊ መስዋዕትነት ሸብረክ የማንል መሆኑን ዳግም ጀግንነት እንዲያረጋግጥ ጥሪ ማስተላለፍ ፈልጋለሁ። ጀግናው የመከላከያ ሰራዊት ብዙ ጊዜ ፈታኝ ወቅቶችን ተባብረን መከፈል የሚገባውን መስዋዕትነት ከፍለን እንዳለፍን ሁሉ አሁንም በእኛ መስዋዕትነት የምትቀጥል ኢትዮጵያ እንጂ እኛን በማሸማቀቅ የምትበትን ኢትዮጵያን ቆመን ማየት የማይኖርብን መሆን አውቃችሁ ኮማንድ ኤን ኮንትሮል ሳይበጣጠስ የብሔር ጥቃት ሳይሰማን ይሄ ጥቃት የተፈጸመው እኩይ ሀሳብ ካላቸው ግለሰቦች እንጂ ከየትኛውም ብሔር አለመሆኑን ተገንዝባችሁ በአንድ ልብ፣ በአንድ መንፈስ፣ በአንድ ኮማንድ ስር በመሆን እጅግ ባጠረ ጊዜ ይህንን ክፉ አደጋ በሀገራችን ሊፈጥሩ የፈለጉትን ኃይሎች ሙሉ በሙሉ በቁጥጥር ስር እንደምታውሉ ሙሉ እምነት አለኝ። ባህር ዳር ላይ ከአንድ ሰዓት በፊት የተሰራው ኦፕሬሽን አጠቃላይ ከተማውን ንጹህ በማድረግ ረገድ የመከላከያ ሰራዊት እና የጦር አዛዦች ትልቅ ጀብድ ፈጽመዋል። እዚህ በኔ መስሪያ ቤትም ያለው ኮማንድ ፖስት በአዲስ አበባና አካባቢዋ በየትኛውም የኢትዮጵያ ስፍራ መሰል ተግባር እንዳይፈጸም በከፍተኛ ክትትልና አመራር እየሰጠን ሲሆን መላ ኢትዮጵያ ሕዝብ የታጠቀም ያልታጠቀም ጉዳዩ ተረጋግቶ ዝርዝር መረጃ ማቅረብ እስክንችል ድረስ አካባቢውን እንዲጠብቅ ሰላሙን እንዲያረጋጋ ቃሴ የሚያደርጉ ሰዎች ካሉ ለመንግስት መረጃ እንዲሰጥ ኢትዮጵያና ባንዲራዋ እንዲታደግ አንድነታችን እንዲታደግ በዚህ ፈታኝ ወቅት ከመንግስቱ ጎን ሆኖ እቺን ሀገር በማሻገር አዲስ ታሪክ እንዲሰራ ለመላው ኢትዮጵያ ህዝብም ጥሪ ማስተላለፍ ፈልጋለሁ። ሁላችሁም እንደምታስታውሱት አምና ሰኔ 16 መሰል ሙከራ ተደርጎብናል፣ አልፈነዋል። ዘንድሮ ምንም እንኳን ጥቃቱ የሚሰማ ቢሆንም ኢትዮጵያውያን ጀግኖች ሁሌም ግንባራቸውን ለሀገራቸው እየሰጡ ሀገር አስቀጥለዋልና አሁንም የገጠመንን ፈተና ሸብረክ ሳንል በአንድ ልብ በአንድ መንፈስ ጠላቶቻችንን መክተን ኢትዮጵያን የምናስቀጥል መሆኑን በእርግጠኝነት ለመላው ኢትዮጵያ ህዝብ ማረጋገጥ እፈልጋለሁ። በእንደዚህ አይነት ፈታኝ ወቅት የበለጠ የምንጀግን፣ የበለጠ የምንተባበር፣ የበለጠ በአንድ የምንቆም እንጂ የምንፍረከረክ አለመሆናችንን አውቆ መላው ኢትዮጵያ ህዝብ የሚጠበቅበትን እንዲያደርግ መንግስት በፍጥነት ያገኛቸው መረጃዎች እያሳወቀ ጉዳዩን ባጠረ ጊዜ ለመቆጣጠር ጥረት የሚያደርግ መሆኑን በዚሁ አጋጣሚ እየገለጽኩ የተለያዩ መረጃዎች ከግራ ከቀኝ ሊለቀቁ ስለሚችሉ የተጣራ መረጃ በመንግስት ከሚለቀቅ ድረስ በአሉባልታ እና በበራሪ መረጃዎች ሳንወሰድ ሁሉም ባለበት ጸንቶ የሀገሩን ሰላም የሀገሩን አንድነት ማስጠበቅ እንዲችል ጥሪ ማስተላለፍ ፈልጋለሁ። የጎረቤት ሀገራት በዚህ ጊዜ በንጽጽር የበለጠ ሰላም ያላት ኢትዮጵያ ታውቃለች በሚል ሰፊ ድጋፍና ጥያቄ እያቀረባችሁ እንላላችሁ ምስጋና እያቀረብን ኢትዮጵያውያን የገጠመን ችግር በውስጥ ትብብር መንፈስ ለመቋቋም ለመሻገር ሙሉ አቅም ያለን በመሆኑ ሁላችሁም ተረጋግታችሁ ባላችሁበት ማድረግ የሚገባችሁ ልታደርጉ አስፈላጊ ድጋፍ ሲኖር ጥሪ የምናቀርብላችሁ መሆኑን
በዚሁ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ። ከዚህ በፊት የሰማችሁት የጠቅላይ ሚኒስትሩ መግለጫ ነበር። የዛሬው መፈንቅለ መንግስት በሚመለከት ያሰሙት መግለጫ ነው። አመሰግናለሁ።